ጤና ስትልኛ አድማጮቻችን ይህ የሜሲን አዲስ ነው የለታሁንስ መረጃዎችን ወደ እናንተ እናደርሳለን ሰኔ 1 2015 ግብረ ኃይሉ በመዲናዋ የጸጥታ ችግሮችን ለመፍጠር የተዘጋጁ ኃይሎች እንዳሉ ደርሽባቸዋሉ አለ የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባ ከተማ የተለያዩ የጸጥታ ችግሮችን ለመፍጠር የተዘጋጁ አይኖች እንዳሉ ደርሽባቸዋሉ ሲል ገልጿል ይህንን በሚመለከት የጸጥታና ደህንነት የጋራ ግብረ ኃይሉ በትላንትና ሁለት ማምሻውን መግለጫ ሰጥቷል በመግለጫውም የጸጥታና ደህንነት የጋራ ግብረ ኃይል በተለያዩ ጊዜያት የአዲስ አበባ ከተማን ሰላምና ደህንነት ለማስጠበቅ የተቀናጀ ኦፕሬሽን ሲያካሄድ መቆየቱን አውስቷል በዚህም በአዲስ አበባ ከተማ የተለያዩ የጸጥታ ችግሮችን ለመፍጠር የተዘጋጁ ኃይሎች እንዳሉ ደርሽባቸዋል ብሏል ይህንን ተከትሎ በከተማዋ በተከታታይ የተቀናጀ ኦፕሬሽን ስለሚካሄድ ህብረተሰቡ ይህንን አውቆ ትብብር እንዲያደርግ በአካባቢው ላይ ጸጉረ ልውጦች ሲመለከት እንዲሰጥ እንዲሰጥና አካባቢውን እንዲጠብቅ የጋራ ግብር ኃይሉ አሳስቧል ግብረ ኃይሉ አክሎም ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት ጥቆማዎችን በፍጥነት እንዲሰጥ የጠየቀ ሲሆን ለዚህም ጥቆማ ይረዳ ዘንድ በርካታ ስልክ ቁጥሮችን ይፋ አድርጓል ከዚህ በተጨማሪ ህዝቡ በየአካባቢው ለሚገኙ የጸጥታ ኃይሎች መረጃ በአካል በማድረስ ትብብሩን አጠናክሮ እንዲቀጥልም ጥሪ አቅርቧል የጸጥታና ደህንነት የጋራ ግብረ ኃይሉ በቀጣይ የሚደርስበትን ውጤት ለህዝብ እየገለጸ እንደሚሄድም አስታውቋል ሁለት የሁለታ ፖለቲካ ፓርቲዎች በፌዴሬሽን ምክር ቤት ላይ ክስ መሰረቱ የሁለት ዞን ወደፊት በሚመሰረተው የደቡብ ኢትዮጵያ ክልል ውስጥ ከሌሎች ዞኖችና ወረዳዎች ጋር እንዲደራጅ መወሰኑን የተቃወሙ ሁለት ተቃዋሚ የፖለቲካ ፓርቲዎች በፌዴሬሽን ምክር ቤት ላይ በፍርድ ቤት ክስ መሰረቱ ፓርቲዎቹ በክስ ማመልከቻቸው ላይ የፌዴሬሽን ምክር ቤት የሁለትታ ዞን ከሌሎች መዋቅሮች ጋር እንዲደራጅ ያሳለፈው ውሳኔ እንዲሻል ና የዞኑ ምክር ቤት ከአራት አመት ተኩል ገደማ በፊት ወላይታ ክልል እንዲሆን የሰጠው ውሳኔ እንዲጸና ጠይቀዋል ሲል ኢትዮጵያን ዘግቧል። ይህንን ክስ ለፌዴራል ከፍተኛ ፍርድ ቤት ሊያቀርቡት በኢትዮጵያ ክልል ወላይታ ዞን ውስጥ የሚንቀሳቀሱት የወላይታ ህዝብ ዴሞክራሲያዊ ግንባር ውህዴግ ና የወላይታ ብሔራዊ ንቅናቄ ውብን ናቸው ሁለቱ ፓርቲዎች የክስ መዝገቡን በፍርድ ቤት የከፈቱት ባለፈው ሳምንት ሐሙስ ግንቦታ 24 2015 መሆኑን የውብን ሊቀመንበር አቶ አማንኤል ሞጊሶ መናገራቸውን ዘገባው አክሏል ውህዴግ ና ውብን ክሱን ባለፈው ሳምንት ቢመሰርቱም ጉዳዩ በየትኛው ችሎት መታየት እንዳለበት ለመወሰን እስከ ትላንት ረቡ ግንቦት 30 በተለያዩ ችሎቶች ሲዘዋወር መቆየቱን የውህድግ ሊቀመንበር አቶ ጎበዜ ጎዋ ነግረውኛል ብሏል የዜናው ምንጭ በጉዳዩ ለመወሰን ለትላንት ቀጠሮ ሰጥቶ የነበረው የፌዴራል ከፍተኛ ፍርድ ቤት የፓርቲዎቹ ክስ በመሰረታዊ መብቶችና ነጻነት ችሎት እንዲታይ መወሰኑንም አስረድተዋል በዚሁ ችሎት ነገ መታየት የሚጀምረው የሁለቱ ፓርቲዎች ክስ የፌዴሬሽን ምክር ቤት በደቡብ ክልል የሚገኙ 11 መዋቅሮችን በተመለከተ በናሴ 2014 ዓ.ም የሰጠውን ውሳኔ በመቃወም የቀረበ ነው የፌዴሬሽን ምክር ቤት ከ9 ወር በፊት ባደረገው አስቸኳይ ጉባኤ ወላይታ ዞንን ጨምሮ በደቡብ ክልል የሚገኙ 11 ዞኖችና ልዩ ወረዳዎች ያቀረቡትን በክልልነት የመደራጀት ጥያቄ ተቀብሎ ህዝበ ውሳኔ እንዲካሄድ ውሳኔ ማስተላለፉ ይታወሳል ወደ ን ወብን የፌዴሬሽን ምክር ቤት በክ ከተሰጠው ስልጣን ወጪ አሳልፎታል ያሉት ይህ ውሳኔ እንዲሻር መጠየቃቸውን ዘገባው አስነብቧል የሁለታ ዞን ምክር ቤት የሁለታ ብሔራዊ ክልላዊ መንግስት እንዲመሰረት ቀደም ሲል ያስተላለፈው ውሳኔ በመቀየር በገዡ ፓርቲ የቀረበውን በክላስተር የመደራጀት ውሳኔ አጽድቆ ለደቡብ ክልል ምክር ቤት ያስተላለፈው በሐምሌ 2014 ዓ ም ነበር የፌዴሬሽን ምክር ቤት ከደቡብ ክልል ምክር ቤት የቀረበለትን ጥያቄ መሰረት በማድረግ የደቡብ ኢትዮጵያ ክልልን ለመመስረት የሚያስችል ህዝበ ውሳኔ እንዲካሄድ በነሐሴ 2014 ዓም መውሰኑ ይታወሳል የፌዴሬሽን ምክር ቤት ይህን ውሳኔ ያስተላለፈው ከስልጣን ውጪ በህግ ባልተጻፈ አካሄድ ነው ሲሉ ውህዴግ ና ውብን በክሳቸው ላይ አስፍረዋል ሁለቱ ፓርቲዎች ከዚህ በተጨማሪም ቀድሞ የተላለፈን በክልልነት የመደራጀት ውሳኔ በመቀልበስ በክላስተር የመደራጀት ውሳኔ ያጻደቀው የወላታ ዞን ምክር ቤት ህጋዊነት አጠይቀዋል የዞንና የወረዳ ምክር ቤት ምርጫ የሚካሄደው በየአምስት አመቱ መሆኑን በክሳቸው ያስታወሱት ፓርቲዎቹ የወላይታ ዞን ምክር ቤቱ የምርጫ ዘመኑ ያበቃ መሆኑን ገልጸዋል አሁን በስራ ላይ ያለው የወለታ ዞን ምክር ቤት በዞኑ ጉዳይ ላይ ብቻ ሳይሆን ዞኑን ለማስተዳደር በህገ መንግስቱ መሰረት ስልጣን የሌለው ነው ሲሉም ተሟግተዋል ይህንን መሰረት በማድረግም የፌዴሬሽን ምክር ቤት ባለፈው ነሐሴ ወር ካስተላለፈው ውሳኔ ላይ የውላይታ ብሔርን የሚመለከተው ብቻ ሙሉ በሙሉ ከውሳኔ እንዲሰረስ ሁለቱ ፓርቲዎች በክሳቹ ላይ ጠይቀዋል በክላስተር መደራጀትን በተመለከተ የወላይታ ዞን ምክር ቤት ያስተላለፈው ውሳኔም በተመሳሳይ መልኩ እንዲሻር ሁለቱ ፓርቲዎች ጥያቄያቸውን ለፌዴራል ከፍተኛ ፍርድ ቤት አቅርበዋል ፓርቲዎቹ ከዚህ በተጨማሪ የወላይታ ዞን ምክር ቤት ከአራት አመት በፊት ያስተላለፈውና ከሚመለከታቸው አካላት ተገቢውን ምላሽ ያላገኘው ራስ ችሎ በክልልነት የመደራጀት ውሳኔ እንዲጸና ለፍርድ ቤቱ አቤት ማለታቸውን የዜናው ምን ጫክሏል ኢሰመኮ ዩኒቨርስቲዎች የአካል ጉዳተኛ ተማሪዎች ጉዳይ የሚመራበት ፖሊሲ የላቸው አለ ኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኢትዮጵያ ውስጥ ከሚገኙ ዩኒቨርሲቲዎች በአምስቱ ላይ ባደረገው ክትትል ሁሉም ዩኒቨርሲቲዎች የአካል ጉዳተኛ ተማሪዎች ጉዳይ የሚመራበት የጽሑፍ ፖሊሲ እንደሌላቸው ማረጋገጡን አስታወቀ ኮሚሽኑ በነሐሴ 2014 ዓ ም አጋማሽ ና መባቻ በጎንደር ሀረማያ ሐዋሳ ጂማ ና በአዲስ አበባ ዩኒቨርሲቲዎች የከፍተኛ ትምህርት ተቋማት ለአካል ጉዳተኛ ተማሪዎች ያላቸውን የተደራሽነትና አካታችነት ሁኔታ በተመለከተ ያከናወነውን የሰብዊ መብቶች ክትትል ሪፖርት ይፍ አድርጓል ይህ ሰመኩ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያ ክትትሉ በአምስት ዩኒቨርስቲዎች ላይ የተከናወነ ቢሆንም የገኝቶቹን ምክር ሀሳቦች አካል ጉዳተኛ ተማሪዎችን የሚያስተናግዱ የትምህርት ተቋማት ሁሉ ሊተገብሯቸውና የአካል ጉዳተኞችን ትምህርት የማግኘት መብት ሊያረጋግጡ ይገባል ብለዋል ኢሰመኮ የሰነዶችን ግምገማ ጨምሮ ባደረገው የመስክ ምልከታ የቡድን ና ልዩ ልዩ ቃለመጠይቆችን ክትትሉን ባደረገባቸው ዩኒቨርሲቲዎች ተቋማዊ ተደራሽነትን በተመለከተ በሁሉም ዩኒቨርሲቲዎች የአካል ጉዳተኛ ተማሪዎችን ጉዳይ የሚመራበት የጽሁፍ ፖሊሲ አለመኖሩን የአካል ጉዳተኞች ጉዳይ በዋና ቅዱስ ተካቶ አለመሰራቱን እንዲሁም የአካል ጉዳተኛ ተማሪዎች በተፈጥሮ ሳይንስ ትምህርት ውስጥ ያላቸው ተሳትፎ ዝቅተኛ መሆኑን አስታውቋል በዩኒቨርስቲዎቹ ለልዩ ልዩ አገልግሎቶች የሚሉ ህንፃዎችና መዳረሻ መንገዶች ለአካል ጉዳተኛ ተማሪዎች ምቹና ተደራሽ አለመሆናቸው አካል ጉዳተኞችን ታሳቢ ያደረጉ በቂ መጸዳጃ ቤቶች አለመኖራቸውን መስማት ለተሰናቸው ተማሪዎች በምልክት ቋንቋ አስተርጓሚ እጥረት ምክንያት በቋንቋው የሚሰጥ የትምህርት አቅርቦት ውስን መሆኑን እንዲሁም ለሴት አካል ጉዳተኛ ተማሪዎች የሚደረገው ምክንያታዊ ማመቻቸት ዝቅተኛ መሆኑን በክትትል ግኝቱ ሪፖርት ቀርቧል በሁሉም ዩኒቨርሲቲዎች የተለያየ አገልግሎት የሚሰጡ ቢሮዎች ደረጃቸውን የጠበቀ የተሽከርካሪ ወንበር መቀመጫ ና አሳንሰር በሌለበት ሁኔታ ፎቅ ቤቶች ላይ መሆናቸውን ተደራሽ የሆኑ በቂ መጸራጃ ና መታጠቢያ ቤቶች አለመኖራቸውን የህክምና መስጫ ክሊኒኮች ተደራሽ መንገድ የሌላቸው መሆኑንና በህንፃዎች ውስጥና ውጭ ግልጽ አቅጣጫ ጠቋሚ ምልክቶች አለመኖራቸውን በክትትሉ ታይቷል ብሏል ዩኒቨርሲቲዎች አካታች የሴኔት ደንብ ህግና ስርዓተ ትምህርት መንደፍ እንዲሁም በረቂቅ ደረጃ የሚገኙትን አካታች ፖሊሲዎችን አጠናቀው ና ተግባራዊ ማድረግ እንዳለባቸው የተገለጸ ሲሆን ለአካል ጉዳተኛ ተማሪዎች ተደራሽ የሆኑ በቂ መጸዳጃ ና የመታጠቢያ ክፍሎች አሳንሰር ና የተሽከርካሪ ወንበር መቀመጫ ያላቸው የመማሪያ ክፍሎች ቢሮዎች ቤተ መጽሀፍቶች ካፍቴሪያዎች ና የመዝናኛ ቦታዎች እንዲዘጋጁ ምክር ሀሳብ አቅርቧል ኢሰመኮ አክሎም አካል ጉዳተኛ ተማሪዎችን የሚያስተናግዱ የከፍተኛ ትምህርት ተቋማት ከባቢያዊ ተቋማዊ የመረጃ ና ተግባቦት እንዲሁም ከአመለካከት ጋር ከተያያዙ ተግዳሮቶች ነጻ መሆን እንዳለባቸው አስታውቋል የመምራን ማህበሩ የደሞዝ ጥያቄው ምላሽ ካላገኘ ለጠቅላይ ሚኒስትሩ አቅርባሉ አለ የአዲስ አበባ መምራን ማህበር ለረጅም ዓመት ያገለግሉ መምራን ደሞዝ ና የደረጃ እድገት እንዲስተካከል በተደጋጋሚ ያቀረበው ጥያቄ በአፋጣኝ ምላሽ ማግኘት ካልቻለ ጉዳዩን ወደ ጠቅላይ ሚኒስትሩ እንደሚወስደው ማስታወቁን ሪፖርተር ዘግቧል የመምራን አገልግሎትና የደሞዝ አለመመጣጠን በተመለከተ በኢትዮጵያ መምራን ማህበር አማካኝነት በተደጋጋሚ ለትምህርት ሚኒስተር ጥያቄ ቢቀርብም የትምህርት ሚኒስትር መልስ ሊሰጥበት አለመቻሉ የአዲስ አበባ መምህራን ማህበር ፕሬዚዳንት አቶ ድንቀለም ቶሎሳ ተናግረዋል ለመምህራን አገልግሎታቸውን መሰረት ያደረገ የጎንዮሽ የደረጃ እድገት ባለመኖሩ ምክንያት አንድ 17 ዓመት ያገለገለ መምህር ና ዓመት ያስተማረ መምህር በአንድ ደረጃ ውስጥ ተመሳሳይ ደሞዝ እየተከፈላቸው እንደሚገኝ ፕሬዚዳንቱ ተናግረዋል ለአብነትም የመምህራኑ ደሞዝ ሲተነተን አንድ 17 ዓመት ልምድ ያለውና በሰርተፍኬት ደረጃ የሚያስተምር መምህር በተመሳሳይ የትምህርት ደረጃ አርባ መት ካስተማረው መምህር ጋር ሀምሳ ብር በዲፕሎማ ሰባት አመት ና ከዚያ በላይ ያገለገለ ማንኛው መምህር አምስት ብር በዲግሪ ሰባት አመት ና ከዚያ በላይ ያገለገለ ማንኛው መምህር 12579 እንዲሁም ማስተርስ ዲግሪ ይዞ 17 ዓመት የሚሆን ከዚያ በላይ የመምርነት አገልግሎት ዘመን ያላቸው ሁሉ 13926 ብር ያልተጣራ ጥቅል ደሞዝ እንደሚከፈላቸው አቶ ድንቅ አለም ተናግሯል በዚህም የተነሳ መምህራን እያገለገሉ የአገልግሎታቸው ዘመን በጨረሱ ቁጥር አገልግሎታቸው ትርጉም አልባ የሆነ ስለመሆኑ የጠቀሱት አቶ ድንቅ አለም አንዳንዶቹ መምህራን ያስተማሯቸው ተማሪዎች ከዩኒቨርሲቲ ተመርቀው መምህር ሆኖ ተመልሰው አንጋፋ መምህራኑ ከቀድሞ ተማሪዎቻቸው ጋር እኩል ደሞዝ እየተከፈላቸው ነው ብለዋል በዚህም ሀገሪቱ አንጋፋ መምህራን የሚገባቸውን ክብር እየሰጠቻቸው አለመሆኑን ጠቅሰው ለአመታት አገልግለው የደረጃ ማስተካከያ ሳይደረግ ጡረታ እየወጡ ነው ብለዋል የአንጋፋ መምህራን ና ደረጃ ጉዳይ ከ2011 ዓም ጀምሮ ሲጠየቅ የነበረ ቢሆንም ትምህርት ሚኒስተር ምላሽ እየሰጣ አለመሆኑን ፕሬዚዳንቱ ተናግረዋል ከዚህ ቀደም መምህራን አገልግሎታቸውን ማዕከል ያደረገ የደረጃ እድገት ያገኙ የነበረ ቢሆንም በ2011 በመቆረጡ አሁን ላይ የሆነው ግድ የአንድ መምህር እድገት ከፍተኛ መሪ የሚባለው ደረጃ ከፍተኛ መሪ የሚባለው ደረጃ ላይ ቆሟል ከዚህ ቀደም መምህራን አገልግሎታቸው ማዕከል ያደረገ የደረጃ እድገት ያገኙ የነበረ ቢሆንም በ2011 በመቋረጡ አሁን ላይ የሆነው ግን የአንድ መምህር እድገት ከፍተኛ መሪ የሚባለው ደረጃ ላይ ይቆማል በስራ ላይ ያሉት የመምህራን ደረጃ ጀማሪ መምህር ለመለስተኛ መምህር ከፍተኛ መምህር ከፍተኛ መሪ ከፍተኛ መሪ መሪ የሚሉ ናቸው አቶ ድንቅ አለም እንደገለጹት ጉዳዩን የአዲስ አበባ ከፍተኛ አስተዳደር ትምህርት ቢሮ መፍታት የማይችል በመሆኑ ትምህርት ሚኒስተር ቶሎ ባፋጣኝ መልስ እንዲሰጣቸው ጠይቀዋል በቀጣይ የአንጋፋ መምህራንን ጥያቄ የማይመልሱ ከሆነ መምህራኑ አቋማቸውን ይዘው ወደ ትምህርት ሚኒስተር ሄደው እንዲጠይቁ ይደረጋል ብለዋል በተጨማሪም ጉዳዩ አሳሳቢ በመሆኑ የአንጋፋ መምህራኑን ጥያቄ መልስ እንዲያገኙ በህብረት ፊርማ በጋራ ተፈራርሞ ጉዳዩን ወደ ጠቅላይ ሚኒስትሩ እንደሚያቀርቡ ተናግረዋል ሲል ጋዜጣው አሳስቧል በተጨማሪም ጉዳዩ አሳሳቢ በመሆኑ የአንጋፋ መምራኑን ጥያቄ መልስ እንዲያገኙ በህብረት ፊርማ በጋራ ተፈራርሞ ጉዳዩን ወደ ጠቅላይ ሚኒስትሩ እንደሚያቀርቡ ተናግረዋል ሲል ጋዜጣው አስነብቧል በአማራ ክልል የስምንተኛ ክፍል ፈተና ሰኔ 26 ና 27 ቀን ይሰጣል 2015 የትምህርት ዘመን ክልላዊ ስምንተኛ ክፍል ፈተና ከሰኔ 26 እስከ 27 ቀን 2015 ዓ.ም እንደሚሰጥ የአማራ ክልል ትምህርት ቢሮ ማስታወቁን የሀገር ውስጥ ሚዲያዎች ዘግበዋል የክልሉ ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ ክልል አቀፍ የስምንተኛ ክፍል ፈተና ከሰኔ 26 እስከ 27 ቀን 2015 ዓ.ም ድረስ እንደሚሰጥ ተናግሯል ፈተናው እንደከዚህ ቀደሙ ሁሉ በክልል ደረጃ እንደሚዘጋጅ ጠቅሰው የፈተና ጥያቄዎችም በአዲሱ የስርዓተ ትምህርት ለውጥ ምክንያት ስምንተኛ ክፍል ከተማሮት ብቻ እንደሚወጡ አረጋግጧል ብሏል የዜና አውታሮቹ ወላጆች መምህራን አመራሮች በቀሪ ጊዜያት ለስምንተኛና ና አስራ ሁለተኛ ክፍል ተፈታኝ ተማሪዎች አስፈላጊውን ድጋፍ በማድረግ በተዘጋጁበት ልክ ውጤት እንዲያስመዘግቡ መስራት እንዳለባቸው ጠቁሟል ተፈታኝ ተማሪዎች የማነፊያ ነጥቡ ሀምሳ በመቶ ና በላይ መሆኑን አውቀው ጥሩ ውጤት ለማስመዝገብ ቀሪ ጊዜያቸውን በአግባቡ እንዲጠቀሙ አሳስበዋል ከሰኔ 26 እስከ 27 ቀን በሚሰጠው የስምንተኛ ክፍል ክልላዊ ፈተና ስድስት ተማሪዎች በ ሁለት ትምህርት ቤቶች እንደሚወስዱ የክልሉ ትምህርት ቢሮ መረጃ ያመላክታል በወሮ ጉዱ የተፈናቃዮች ቁጥር በከፍተኛ መጠን መጨመሩ ተገለጸ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተለያዩ ችግሮች ከመኖሪያ ስፍራቸው የሚፈናቀሉ ሰዎች ቁጥር በየጊዜው እየጨመረ መምጣቱ ተገልጿል ነዋሪዎች በተለይም ጃርቴ ኡርሞ ና ሰቀላ ከሚባሉ ወረዳዎች በብዛት የተፈናቀሉ መሆናቸውን ና ተፈናቃዮቹ በጊዜያዊነት የሚገኙት በሻምቡ ከተማ መሆኑን አዲስ ማለዳ ከስፍራው አገኘት ባለው መረጃ መሰረት ዘግቧል በአካባቢው ራሱን የኦሮሞ ነጻነት ስራየት በማለት የሚጠራው ና በመንግስት ሆነግሸኔ በመባል በአሸባሪነት የተፈረጀው ታጣቂ ኃይል እንዲሁም የመንግስት የጸጥታ ኃይሎች ለረጅም ጊዜ በሚያደርጉት ውጊያ ምክንያት ነዋሪዎች ቀያቸውን ለቀው መሰደዳቸውን ተመላክቷል በዚህም ሳቢያ በርካታ ንጹሀን ህይወታቸው እንዳለፈና ንብረታቸው እንደወደመ ነው የተጠቁመው አንድ ስማቸው እንዲጠቀስ ያልፈለጉ የፊንጫ ስኳር ፋብሪካ ሰራተኛ በአካባቢው ከባድ የተኩስ ልውውጥ መኖሩን ጠቅሰው በዚሁ ስጋት በየለቱ ሰዎች ቤት ንብረታቸውን ጥለው እየተሰደዱ እንደሚገኙ ለአዲስ ማለዳ ተናግረዋል ከወሩ ጉድሩ ዞን የሚፈናቀሉ ሰዎች ወደ ሻምቡ ከተማ ከመግባት በተጨማሪ አንጻራ ሰላም ወዳለበት ነቀምቴና ሌሎች ቦታዎች የሄዱትም በርካቶች ናቸው መባሉንም ዘገቡ አክሏል ባለው የጸጥታ ችግር ምክንያት በዞኑ የሚገኙ አምስት ወረዳዎች እስካሁን አርሶ አደሮች የእርሻ ስራ ለመጀመራቸው ተገልጿል ተፈናቃዮች በመንግስትም ሆነ በሌሎች ምግባረሰና ተቋማት በቂ ድጋፍ ባለማግኘታቸው ለተለያዩ አካላዊና ስነ ልቦናዊ ጉዳቶች የተጋለጡ መሆናቸውም ተጠቁማል። ከዚህ ቀደም ተፈናቃዮችን ወደ ቤታቸው መልሰን አቋቁመናል በማለት በዞኑ አመራር በኩል የተነገረ ቢሆንም የተፈናቃዮች ቁጥር ግን እየጨመረ እንጂ እየቀነሰ አለመምጣቱ ነው የተገለጸው በወለጋ በተለያዩ ስፍራዎች በመንግስት የጸጥታ ኃይሎችና ራሱ የኦሮሞ ነጻነት ስራይት በማለት የሚጠራው ታጣቂ ኃይል መካከል ሲደረጉ የቆዩ ውጊያዎች አሁንም እንደቀጠሉ ናቸው ተብሏል